አምሻችን አምሻችን ይላል እየባባ ዛሬ ማነፈርኩልሽ ዋዋተሙት ምን እሺ አዚህ ጋር ጫቡ ላይ የሚባል ጀለሳለኝና ቤተሰቦች ሁሉ እንዲለወጥ አይፈልጉትና ማታ አንድ ሰዓት ቤተደና ማዘር አኔ ከዚህ በኋላ መለወጥ ነው ፈልገው ንግድ ለሥራ 700 ብር ስጭኝ ይላል ማዘር ይየም ጎሽ ልጅ እናም ብለው 700 ብር ገሽተውት ሄደ ደግ የማታ አራሳለ ፋደ መቅበቅ እናም ብለው ሰክሮ መጣና ማንኳኳ ጀመረ ቤት ማዘር ይየው ከፍተው ልጅ ምን የተፈጠረ ከዛለ ምን አይልታል ከሰርኳል አለ አንተ ለወጥ የለ እንዴ ይመጣ ነው ተጠብቀው እህ ዝናቡን እስክታዘንበው እህ ጀዝባ ነው ቆይ ይገርም ይለም ቆይ ወይ የለም እና አትነግረኝ አጠጣት አለ ነው ከሚመጣ መስሎኝ ሁሉንም ሰው ሞቲቬት ማድረግ ይቻላል ግን ብሮ እንዴት ታካ ውስጥ ታራለ እህ እህ ሳይጠረግ ሲሮ ጋመምታት ማቆም ትችላል አዎ እንደሱ ተው ብሮ ስፖርት መስራት አቁመሃል ተመልከት ቦርጭህን አጥዋጠው አጥዋጠው አታስመስል ለከከ ነፃነት ቱ ብሮ ቅድም ባራህበት እጅህ እየበላህ ነው ሳትታጠብ ብሮ ሚስት ጥላ ሄደች አይደል ብሮ እሰይ ደግ አረገች ማን ካንተ ጋር ሲበሳበስ ይኖራል በስባስ ኢትዮጵያ ውስጥ ምን የለም እንግዲህ አራቱም ጥያቄ አልተመለሰም አሁን 50ዎቹ ሰዎች ያሉት እንመለከታለን ኢትዮጵያ ውስጥ ምን የለም የመጀመሪያው ጥያቄ ቤተሰብ መንግስት የለም ኢትዮጵያ ውስጥ መንግስት የለም እንግዲህ እኔ አላልኩም 50ዎቹ ሰዎች ያሉት እሺ ሁለተኛው ጥያቄ ቤተሰብ ኢትዮጵያ ውስጥ ምን የለም መብራት የለም መብራት ይህ ቪዲዮ ራሱ በጄኔሬተር የሚቀረጸው እንግዲህ ቤተ መንግስት ራሱ ይጠፋል እያሉ ነው አሁን እሺ ሶስተኛው ጥያቄ ቤተሰብ ኢትዮጵያ ውስጥ ምን የለም ስራ የለም እኛ ራሱ በዘመር ነው የገባነው እሺ አራተኛው ጥያቄ ቤተሰብ ኢትዮጵያ ውስጥ ምን የለም ውሃ የለም ኢትዮጵያ ውስጥ ምን የለም ማነሽ ሁሌ ስማ እንደጠፋኝ አረ ጎዝጎዝ አድርጊው ባል እኮ ነው ታታ እንዴ ዛሬ ቆ ባል ነው ታታ እሺ ማይሽ እስቲ ው ዴት ከባ ነው ከባድ ነው ለምንልኛላ ይህንን ያውቁ ኖሯል ፓርት 838 በአማርኛ ትርጉም አልባ የሚለው ፊደል ድጋሚ ገልብጠነው ያንዳንዱን ወደ ኋላ ብናነበው ባለአ ምጉርት የሚለውን ትርጉም ይሰጠናል ያ ማለት የሚሰጠን ትርጉም አልባ ነው taken away by Wings Lancini oh it's glorious sensational hit sensational climax to a sensational game and West Ham will take a point away with them that's just crazy እኔ እንደ ሌሎቹ እናቶች ማካበድ ምናምን እንደማልወድ ታውቃለሽ አይደለ አዎ እና ታውቃለህ መሃል ከተማ ሳርቤት ላይ ተወልጄ ያደኩ ሴት መሆኔንም ታውቃለሽ አይደለ አራዳኩንሽ እናቲ ሁሉም ነገር ያለፍኩበት እንደሆነ እንደሚገባኝም ታውቀልሽ አይደል? አዎ በደንብ ነው ማውቀው። ለሊት ሽንት ቤት ነኝ ብለሽ ወጥተሽ በስልክ የምታወሪው ማን ነው? ማታ ስልክ እኔ ማሚ ሲጀመር ነኝ ሽንት ቤት እንጂ ሽንት ላይ ፎከስ አድርጌ ነው ወደ ቤት የምጠራ ማለት እኮ አይደለም እኔ ቆንጆ። This is very normal ንገሪኝ እናቲ። አኔ ባወራል ነግርሽ ማሚ ስላላወራው እኮ ነው። እንኳን አሁን ጓደኛዬ ዘሽልኝ ድሮ እንኳን እዚሽ ደርሽ ልምጣስቲ መች ቢብየሻቃለው እስማ አው በቃ እሺ እነት ልንገርሽማ ስሙ ብታይ አቤል ነው የሻረግ ደረጃዋ ለምን ዝቅ እንዳለ ደረስኩበት እኮ ነው ምልሽ ለሊት ተነስተ ኮንድጋ ቀን ኮንድጋ ልጅቷ በዚህ ድሚዋ ወንድ ብላልሻ ጉድ ነው ይፈላብኝ እኔማ በስማም አረማም
መኪና ይጄ ሰፈራቸው ይጄ ነው ታቅሻት ነው እየሰማ ነው መስራ ቤት በተደጋጋሚ ራይት ሰጥቻት ነው ምንም ማለት አይችልም ታኝቶ የተሰጠችው ስጦታው ዋጋ ከፍየባታይ ምን አሚገርማችሁ ነገር እንደው አንዳንድ ፔንቴ ማላ አስተምሬ በጌታ አሳድጌ ነይ ራሴ አጥምቄ አጠማምቄ የሚል ፔንቴ አለ አረ ለሱ ደሞ መልስ እንዲሆነው የሰጠው ሚስት ያደገች ነው እየጨረሰች አቅፎ መሄድ ብቻ ነው በሉ ኑ ጎናተኝ እህ ማጌ ደግሞ እነሱ ምናቸው እንደሆኑ ከአራት በኋላ ነግራቸዋለሁ ብለሽ ነው እንዴ ነገርኳችሁ እኮ ያ ቆንጆ አቆታችሁ ነው ቆንጆ ማን ነው ቆንጆ አረ ማጌ ጨዋታ ጨበለሻል እንዴ ያለቤት ዞን ቆንጆ ነው የምትይው እኔው ለተነስቺ አናታቸውን በኩርኩም ደነለው አትዩባቸው ልጆች ስለሆኑ ነው በዛ ላይ ደግሞ እኔ ለቀጥ ቀርጌ ስላሳደኳቸው ነፃነት እንዳደጉም ያስተውቃል ማይክን ከምርሽ ነው ምን ነው አይ ስለልጅነት ካሻኮሬ ነበረበት ካሻኮር ደግሞ ምንድነው ሚኪ በመገብ እጥረት የሚመጣ በሽታ ነው እኛ ደግሞ ዘራችን አብታም ስለሆነ ካሻኮር ይዞት የሚያቃጉል ነው ለና አይችልም ኪኪ ስነ ስርዓት ደሜ ቻለው እንግዲህ ዛሬ በእውነት አጎታችሁ ነው እሺ ስሙ ማን ነው አቡሽ በለ የግሩፕ ስማችሁ ዋን ላቭ አሪፍ መጀመሪያኛን አንድ አርጉን ከዛ ያለ ምን እሱ ይገፋል አለሌዋ ደሬዎ ማንዛዬ ፍቅሬ አንቺን ያሰበው ልቤ ገባ ደሬ አይስ መሄዴ ነው በውተሳፍሬ አገኛት እንደሆን ያቺን ሸጋ ደሬ አቺ ያሰበ ልቤ ገባ ደሬ አቺ ያሰበ ልቤ ገባ እሺ ምንድነው የሚሰማሽ ክለብ ገብቼ ዲ ሰል እዚህ ጋር ገበይን በዚህ ጋር እዚህ ጋር ራሴን እዚህ ጋር ሆዴን እዚህ ጋር እግሬን እዚህ ጋር ጨኔን እዚህ ጋር እጄን እዚህ ጋር ድምጼን እዚህ ጋር ጸጉሬን ያመኛል በቃ አሁን ቆንጆ መድኃኒት አዘልሻለሁ በመጀመሪያ ንሳ ግቢ ከዛ በኋላ ገዳም ግቢ እዛ ክለብ ስለሌለ እንደዚህ አይነት በሽታ ድጋሜ ያጋጥምሽ ገባሽ ታረኛ ደመርሉ በስ ደመርሉ አራት ጀግና አራት ደመራ አምስት አያ ዛሬ ከልጄ ትምህርት ቤት ስብሰባ በኋላ እዚህ ጓሮ ተቀምጫለሁ እንደውም ተደብቄያለሁ ማለት እችላለሁ ከልጆቹም ከባለቤቴም ከሁሉ ተደብቄያለሁ ስብሰባ ብለው ጠሩኝ ምን ይሉኛል ልጅሽ ትምህርት ቤት ሲሆን የሚሰራቸው ላይክ መልስ የሚሰጣቸው ምናምን በጣም ጥሩ ጥሩ ነገር ነው በጣም ስማርት ነው 100% ነው የሚያገኘው ግን የቤት ስራ ሰተነው የቤት ስራ ይዞ ሲመለስ ሁልጊዜ 0 ነው የሚያገኘው ምንድነው ችግሩ ምንድነው ቤት ውስጥ ለምንድነው እንት ፎከስ ማያደርገው ሁልጊዜ የቤት ስራ ሰተነው ይዞ ሲመጣ 0 ነው የሚያገኘው እና በምን ምክንያት ልትረጁት ይችላልሽ ምናምን ብሎ ጠየቁኝ ምን ማፈን ዘጋሁኝ አፈን ዘጋው ምን ልበል ምክንያቱ እቤት የቤት ስራውን መስራው ነኝ ወርደት እስቲ ንግጠም ለኛ አስማናለን በከንፈሬ ሰፈፍ በፍቅር መጣጥኩሽ በመላሴ ላስኩሽ ጠባሁሽ ምን ነው መናፈቅ ያለትሪ ዛሬ ድብልብል ጀላቲ የልጅነት ፍቅሬ ልቤ ተደምረዋል ወይ ብዬ መጠየቅ ፈልጌ ነበር ምንድን ነው ድምር ያው መደመሩም እንግዲህ እሳቸው አንቺ ተደምረሻል ወይ እስቲ እንዴት እንደተደመርሻ ስረጅኝና ይረዳኝ ይሆናል አብረን ከምንበላላ ከምናልቅ
ለምን እንደሆነ ምን ይባላል ከምን እናካከስ አንድ ላይ ተሰብስበን ተደምረን መሻገር ይሻለናል ይሄን አስቸጋሪ ጊዜ ለማለትም ይመስላል እንግዲህ ምንድነው ያስቸጋሪ ጊዜ ለምለች ወደዘ ምንድነው መበላላት ለምንድነው ምን ይባላል ምንድነው የተፈራው ነገር እንዳ በመደመር የምንሻገረው ነገር ምንል ነው ምንድነው የትም የምንሻገረው የት ነው የተሻገርን ያለነው ወንዙ የትኛው ነው የደሃ ልጅ ጥቅሙ የቀባት ልጅ መሆን እንዴት ያሳዝናል መላስ በምን ያልቃል በፋሚሊ ግፊት ሳይፈልግ ይዝናና ጧት ቁርሱን ፒዛ መሰውን ላዛኛ ሀብታም ምስኪን ትውልድ በስቶብናልኛ ውስኪዋና ወረዳ ሬድ ሌብል ጨብሳ ጀለሶቿን ጋብዛ ሳትፈልግ ደንሳ ቤድሩማ ፏ ብሎ የሚጠብቃት እሷ ደሞን ካልጠበቃት ሰርቫንት አለቀላት የቀባት ልጅ መሆን እንዴት ያሳዝናል የደሃ ልጅ ጥቅሙ ኑሮን ለመግፋት የሚበለው ፍዳ ወጥሮ ሲለፋ ለመውጣት ከሰውዳ በድርቆሽ ተፍታቱ ሲያሸውን ጨትፈልጡ ገቢ ነው ገርጥቱ በፀሐይ ተዝናንቱ ዝናብ ሲዘንብለት ሻወር ሊወስዶቶ ያሳለፋት ላይፍ አይረሳትምና እሱን ለመቀየር ይላል ደፋቀና ራሱን ያገኛል በለውጡ ጎዳና አሃ Balandi day Jamarkunya ruchi takabalen bade azaga kuch bala waini akorafachinde hande